أهون أنسو كذا غار أيدلم كذي غار كاس أنا يملهن نجار بتشادر كلو نجنا يسرام ياكوب بفتح اسم يا ركوا كونو فيجي تجستي نورة أجن أتانا كاكا ودا أنكارا يميدو زينا براسو ينن ماشنا موكوتال انجاتو يموتانو أديس انجات متى غريكا يزي من يسارا فيجي سلسو التاسب ما توالك عليون نو اسومي ردانال سلام غادنيي فيجي بالالو بنچابب دسي لينا برغن ايهونم بتولو يمار سلتواوق اندس بلونيال بولشيفيك عند لو طله مادرك يموكرو اندهونه بايم روسياونوچن كن بزوم مالو داچو ترو يماستاوس چلوت يلنيم نغرغن فيجي تزتاوچن بوالا ماورات تشلاله بقاتو من يادركنو استي اسايين ازورو اسكمتو غبو كبرنتو غبو كبرنتو انكون دنا متاچو እባካችሁን ግቡ ነርስ በጥሩነቷ በመልካም ስራዎቿና ባጋጅነቷ የምትታወቀው ንግስታችን ሶፊያ ህፃናት ማሳደግ ያሉት ልጆች መጎብኘት ትፈልጋለች ይቻላል ይቻላል ልጅ የኔ ልጅ እስቲ ነው ደዚህ ሳሜት ስም ሳሜት ነው አይደለም ነው ደዚህ ልጅ ና ና ሳሜት እና ስም ሳሜት ነው ሳሜት እዚህ በመሆን ደስተኛ ነህ በደንብን ከባከቦሃል የኔም ቤት የታላቋ ግሪክ ጥሩነት ምንም ባርቤሪያውያኖች ቢሆኑም ለአንድ ሀገር በሚገባ ትምርት መስጠት ነው ይሄ በራሱ የጣላትን ልጅ ራሱ ያሳድጋል በድንገት ነው የመጣሁት እና ምንም አላመጣሁ ግን በእኔ ስም ለልጆቹ በተቻለ ፍጥነት የሚፈልጉትን አይነት ስጦታ ተልከላቸዋል ተስማማል ሌሎቹ ልጆች ማይት ይችላልና ነርሷ ስለ ህፃናት ማሳደገው መረጃ እንድትሰጥሽ አደርጋለሁ አይ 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 አስፈልጊ አይደለም ልጆቹን ብቻ ነው ማይት የምፈልገው እሺ እኔ መብት ምን ያደረክ ነው እንደዚህ አይደለም ባክ ምን ሆነሃል ስማኝ በቀኝ በኩል አስተውል እንጂ ቪጂ ምንድነው በቀኝ በኩል አልከኝኮ በቀኝ በኩል ተጠንቀቅ ነው ያልኩ እሺ በቃቱ ቱ በቃ በቃ በልተነስ እሺ አሱን ስጠኝ ይሄን ነው እንካ የወታደር ቡድናችንን ሁሉንም መሳሪያዎች በመፈተሽ ፈንታ ተመልከቱ እዚህ ማሳደጊያ ውስጥ ነኝ የተከበሩ አሁን ማፈግፈጋችን ስለሆነ መሳሪያዎቹ ያን ያህል አስፈላጊ አይደሉም ኮማንደር ይሄ ነገር ምን እንደሆነ የምናቆለታችን ብቻ ነን አዎ ክቡርነቶ እንግዲህ ከዚህ ቀደም እንዳልኩህ ነው ይሄ በኔና ባንተ መሃል የሚቀር ሚስጥር ነው ጀነራሉ ራሱ ስለዚህ ጉዳይ አቅም አይደለ አንተ የምትፈራ ሰው ነህ ኮማንደሩ ብዙውን ጊዜ እቅዱ ለራሱ ነው የሚይዘው አሁንስ ምን እየደበቀ ይሆን ማጋራት ምኑ ጋር ችግር እንደሚያመጣ አላውቅም ይኸውልኛ እናፈገፍግም ጀነራል ትንሿ ኤሲያ ላይ በፍጹም ተስፋ አንቆርጥም የግሪክ ወታደር ቡድን አያፈገፍግም ያው አዎ ኮማንደሩ እቅዱን ያቀደው ባዘዝኩት መሰረት እኔ ያጸደቅኩት ወጥመድ ነው ጦርነቱ በፍጹም አያቁም ነገሩ እንደምታየው ነው ጀነራል ሞኞቹ ቱርኮች ምን እንደሚሆኑ ሳያውቁ ሙሉ ኃይላቸውን ይዘው እኛን ለማጥቃት ወደኛ ያመሩ ነው። ኮማንደር አስገርመህኝ ይበልጣ ከበርኩ። አምላክ ይሄ ድጋሚ ተቃጠልኩ። አሁን ሲራ ምን ማለት ነው? አዎ እየሰራ ነው።
እነተም እየሰራ ነው። አሁንኑ ቴሌግራፉን ልላከው። ተነስ ቪጂና። እሺ እኔ ደግሞ ሆስፒታል እጄን መጠቅለል አለብኝ። በድጋሚ ተቃጠልኩኩ። እሺ ተጠንቀቅ። በዚህ በኩል ነው ክብርነቱ። ኑ እንዴት አመሻችሁ? አንተ ደግሞ ማን ነህ? ጥያቄን መልስልኝ እንጂ ማን ነህ ያልኩ ነው። እኔ ከሰለም ማመጣው ሰው ነኝ። ማለቴ ማሞቂያውን የምሰራው ሰው ላስተካክለው ነው የመጣሁት። ማን ነው በዚህ ሰዓት እንድትሰራ ይሄን ግዴታ አይሰጠህ? ቆያት ሰማም እንዴ? ማን ነው ግዴታ አይሰጠህ ብዬ እየጠየቅኩህ እኮ ነው። ነርስ ነርሷ ነች የጠራችኝ ጌታዬ። ልጄ በትክክል መልስልኝ። የትኛዋ ነርስ ናት? ኤልዲዝ ናት ወይስ ይላል? ነርስ ኤልዲዝ ጠርታኝ ነው። ለቧንቧ ስራ ነው። ከጧት ጀምሬ ስሰራ ነበር ግን ስራውን ልጨርስ አልቻልኩም። ልጆቹ እንዳይበርዳቸው ነው። ጎበዝ ልጅ። እና እጅ ምን ሆኖ ነው? እንዴት ነው እንደዚህ ሆነ የምትሰራው? ይሄ መሳሪያዎቹን እየጠገንኩ እያለ ነው የተቃጠልኩት። እንደዚህ አይነት ነገር ለኛ የተለመደ ነገር ነው። ይበቃል ይበቃል በቃ። የሚዘገን ነገር አታሳየን። ክብሩነቶ፣ ምናልባት አሁን ይሄን ጉዞ ብናጠናቀቀው ጥሩ ይመስለኛል። ምክንያቱም ነገ ትሄዳለ። አሁን ብታርፍ ይሻላል። በቃ እንሂድ። ኮማንደር ኮማንደር መጥፎ ዜና አለ። አሁንኑ ወደ ተቀናጆ ያላችን ሰው ላክ። ወጥመድ ላይ እየተራመዱ ነው ያሉት። እንደ ትዛዝ ማፈግፈግ የዛ የፊሊፖስ ጨዋታ ነበር። ፈጣሪ ልጆቻችንን ይጠብቅልን። እንዴት ዋል ሺልዲስ? እንዴት ዋል ካሌክሲ? ያኩፕን ፈልገሽ ከሆነ የመጣሽው የለም። ያኩፕን ፈልጌ አይደለም፣ ለመዝናናት ነው የመጣሁት። ግን እኮ እኛ ቀንቀን አንሰራም። እና ተመለሰሽ እጂ ልትለኝ ነው? ተይ እንጂ እንዴት እንደዛ አደርጋለሁ? ኮትሽን በማውለቅ ልርዳሽ? እሺ። በእርግጥ በዚህ ሰዓት እንዴት ልንዝናና እንደምንችል አላውቅም። ቆይ መጠጥ ቤት አይደል እንዴ? ሌላ ጊዜ ሰዎችን ለማዝናናት በመታደርጉት መንገድ አዝናናኝ። ለማንኛውም ሰው እንደሚደረገው ተመሳሳይ እንክብካቤ ልሰጥሽ አልችልም፣ ምክንያቱም በእኔ አስተሳሰብ ልዩ እንግዶች ልዩ እንክብካቤ ይገባቸዋል። እሺ እንደፈለክ። ባልሽ እዚህ እንደመጣሽ ያውቃል ሊዲዝ? ከዚህ በኋላ ባሌ አይደለም አሌክሲ። አልሰማም እንዴ? እውነትሽን ነው? ያኩፕ የሚሉት ሰውዬ ምን አይነት የማይረባ ሰው ነው? ምንም ነገር አልነገረኝም እኮ። እውነት ለመናገር እዚህ ሲያድር ጠጥቼ ነበር። ስለ ድሮው ትዳሬ ላናግርህ አይደለም የመጣሁት። እንዳልሽ እንግዲህ። ስለዚህ አሁን ስለ አዲስ ጅማሬ ማውራት እንችላለን። እውነት ለመናገር ከመገረቢና በደስታ ብዛት የማውራው ነው የጠፋኝ። በመደናበር ይቅር እንዳትሰኝ። ካፒቴኑ ስለዚህ ነገር መስማት የለበትም። በእርግጠኝነት ይህን ቦታ ያወድመዋል። ቢያደርገውም ምንም አይገርመኝ። ይህ ጋዜጣ በጣም ቆንጆ ነው። ለሰዎች ዜናና ማበረታቻ ትሆኛቸዋለሽ። ተስፋ አደርጋለሁ። ነገ ሁሉም ቦታን በትነዋለን። ይሄ ብዙ ጊዜ ሽን ይሻማል አይደለም? እንደማየው እንደ ድሮ ወደ ህፃናት ማሳደጊያው አትሄጂም።
እንደምንም ሁለቱንም ለማስኬድ ሞክራለሁ። ደሞ ሳሚት ትላንትና ህፃናት ማሳደጊያው ጋር እንደነበር ከነግሮኛል። ሳሚት አይቶይ ነበር? አዎ፣ መተላለፊያው ጋር አይቷል። ቆይሊያ ይሄ አይገባም ነበር? አይ እኔ አላየሁትም ነበር ይላል። ለዛ ነው የገረመኝ። ንጉሱ ንግስቷ ወታደሮቹ አብረን ሄደን ነበር። ቆይ በለሊት ነው እንትሉ? የሚገርም ነው። አዎ ግን እኔም ከነሱ ጋር ነበርኩ እና የንጉስ ትዛዝ ላይ ምንም አይነት ምክንያት ማቅረብ አልችልም። ለዛ ነው ይላል አይደለም? አሁን ቢር ጥሩ ነው ይላል። አንቺም ስሪ። ካንቺ ጋር ጊዜ ማሳለፍ ፈልጋለሁ ግን ዛሬ ማታ መገናኘት እንችላለን? ዛሬ ማታ ከጓደኞቼ ጋር ልብስ ሰብስበን እዚህ ቤት እንገናኛለን። እሺ እኔ እመጣለሁ። እሺ። በጣም ማፈቅርሽ። እኔም በጣም አፈቅራለሁ ሊዮን። ንጉሱ ምንድነው የነገርከው? ሲሚርና ማለት በትክክል ጥቅም ላይ ያለው የለመለመ መሬት ማለት ነች። ነገር ግን በትክክለኛው መንገድ ይዘ ከተጠቀምክባት ቆንጆ ምርት ትሰጣለች አልኩት። የምር እንደዛ አልከው? ቃል በቃል እንደዛ ነው ያልኩት። ምን ነው ለምንድነው አዲስ ነገር የሆነብሽ? እንደዛ አይነት ነገር መናገር አልችልም። አይ ማለት እንደዚህ አይነት ቃል ስትናገር ሰምቼ አላውቅም። ምናልባት ብዙ አውርተሽኝ ስለማታውቂ ሊሆን ይችላል። ይልዲዝ ይሆናል። ለምሳሌ ዛሬ መጥፎ ጊዜ አሳልፈናል አይደል? እንደዛ ነገር ይሁን ሊሆነው እድል ስለማሰጪ ነው እንጂ ይገባሽ ነበር ኢልዲስ። ምን ማለት አቅም እንዳለኝ ወይም እንዴት ያለ ጥሩ ጊዜ ማሳለፍ እንደምንችል አታውቂም። አሌክሲ ቅድም መጠጥ ቤት ውስጥ ምን ነበር ያልኩ? ስላለፈው ነገር ማውራትን አቁም። በዛ ላይ ታሪክ ካለፈ ታሪክ ነው የሚሆነው። አሁን ወደፊት እንይ። ደስ ይለኛል ኢልዲስ፣ ምክንያቱም ወደፊት ስመለከት ለየት ያለ ውበት አያለሁ። ኢልዲስ በኋላ እንገናኝ። እቅድህ ምንድን ነው ኮማንደር? መቼም አሁን መናገሩ ችግር እንደሌለው አውቃለሁ። አሁን ለቱርኮች የምንሰጣቸው የጭንቅላት ስቃይ ውስጥ ውስጡን መዝምዞ ከአካላዊ ስቃይ ይበልጣል ብዬ አስባለሁ ጀነራል። አስበው እስኪ፣ ያሸነፍከው ያዳከምከው የመሰለ ወታደር እንደነበረው ሙሉ ኃይሉን ሰብስቦ አንተ ሳታስበው ፊት ቆሞ ስታየው እዚህ ነኝ የትም አልሄድኩም ሲልህ ምን አይነት ችግር እንደሚያመጣ በፍጹም አታውቅም። ሳስበው ራሱ ያሳቀቀኛል። ኮማንደር፣ እንደተረዳሁት አንተን መገመት አይቻልም። ሁሌም አዲስ ሐሳብ ይዘህ ትመጣለህ። በጣም ብልህ ሰው ነው። ያለ ጥርጥር። ግቡ። ሊዮን ምን ሆንክ? መጥፎ ዜና ይዘ ከመጣ እዛው ለራስህ ያዘው እንዳትነግረኝ። ቱርኮች ወጥመዳችን ውስጥ አልገቡም፣ ወደ ኢኖን መስመር ሄደዋል። አዝናለሁ ኮማንደር። ያው ይህን ይህት ለትንሽ ሰው የሚሆን የሚለበስ ለይቻለሁ።
እንደሚጠቅም ተስፋ አደርጋለሁ። አዎ ይጠቅማል። በጣም እናመሰግናለን። ፈጣሪ ይባርክሽ እህቴ። እናንተንም ይባርካችሁ። ደህና ደሪ። በቃ ደህና ደሩ። አቤት እኔ ልጅ። ለተቸገሩ ሴቶች እየዞርን ልብስ እያሰባሰብን ነው። እናም አንቺ የማትለብሻቸው ወይም የለበሻቸው ልብሶች ካሉሽ ብለን ነው። የትኞቹ ሴቶች? ሰፈራችን ውስጥ በግሪኮች ተጎድተው ብቻቸውን የቀሩ ብዙ ሴቶች አሉ። ጠብቁኝ። ሴቶቹ በእነሱ ከተጎዱ ይሄ ያስፈልጋቸው ይሆናል። የባሌ ነበር። ሰይጣኖቹ ላይ መተኮስ አለባቸው። እሺ እሱን ስጭኝ አክስቴ፣ እንወስደዋለን። ቆይ ግሪክ ወታደሮች ሊያዩት ይችላሉ። ጥሩ ደብቃው። የእውነት አክስቴ፣ ይሄ ለእኛ ትልቅ ስጦታ ነው። እናንተ ትልቅ ኃላፊነት ላይ ናችሁ። ቆንጆ ልብ ያላችሁ ልጆች ናችሁ። እሺ እናመሰግናለን አክስቴ። ደህና ደሪ። በጣም እናመሰግናለን። ደህና ደሪ። አያችሁ አይደለ ሰዎች፣ ኢዝሚር ጥልቅ ኪሶች አሏት። ማንም ሰው ምን ከየት እንደሚያመጣ አይታወቅም። በሮችን ማንኳኳት እንቀጥል ሰዎች። እሺ እሺ ነው። በዛ መንገድ አለ ምንድ ያ ፊሊፖስ ምን አይነት ስቃይ የሆነ ሰው ነው ግን? በወደቀ ቁጥር የሆነ መንገድ ፈልጎ ተመልሶ በእግሩ ይቆማል። ሁሌም ስለ ቀጣዩ እርምጃው ነው የሚያስበው። አሁን ፊሊፖስን ያደነክ ነው? ጠላትሽን ማክበር መቻል አለብሽ። በፍጹም ልትንቀው አይገባም። እንደዛ ከሆነ እሱም ሊንቀን አይገባም። ልክ አናቶሊያ በጋራ እንደምትዋጋው እኛም በጋራ እንዋጋለን። አንተ፣ እኔ፣ ሂላል፣ ይልዲዝ፣ ያኩብ፣ ሊዮን፣ ጄዝሚ፣ ኦስማን፣ ሉትፉ፣ ቪጂ፣ ሀቫ፣ የህትማማቾች ስብስብ እንደ ሀገራችን አንድ ልብ ነን። ይህ ውስጥ ቆንጆ ነው። ያምራል። እንዴት ነው? አዎ በጣም ቆንጆ ነው። ሰፈር ውስጥ ነው ይህንን ባንዲራ የሰጡኝ። እንደውም የጠፋ መስሎኝ ነበር። ላብድ ደርሼ ነበር። እንደዚህ አይነት ከባድ ጊዜያት ሲመጡ እምነትህን ከአንድ ነገር ጋር ታጣምራለህ። እኔ እምነቴን ከዚህ ባንዲራ ጋር ላጣምረው። እሱ ከተረፈ እኛም እንድናለን፣ እሱ ከተቃጠለ እኛም ሁላችንም እንቃጠላለን። አሁን አንቺም ባንዲራውም ደህንነቱ የተጠበቀ ቦታ ናችሁ። ምን ተፈጠረ? ችግር አለ? እኔ እንጃ። ውስጥ የመጥፎ ስሜት ይሰማኛል። ችግር አይኖርም ብዬ አስባለሁ። ደህና መጣ ኮሎኔል። እንዴት አመሸ ካፕቴን? እንዴት ነህ ኮሎኔል? የኮማንደር ፊሊፖስን እቅድ ስላከሸፍንና ከእሱ ወጥመድ ወታደሮቻችንን ስላዳንን ደህና ነኝ። ኮማንደር ሙስጠፋ ከማል ቴሌግራፍ ጋር ነው። እየመጣ እንደነበር ነግሮኛል። መጣ ኮሎኔል። በጣም መሽቷል። ለምንድን ነው እንደዚህ ያመሹት? እንጂ አላውቅም። ምናልባት ሰዎች ሲያወሯቸው ቆይተው ይሆናል። አታስብ፣ አሁን ይመጣሉ። ቁሙ! እነዚህ መፈተሽ አለባቸው። ከረጢታቸው በመሳሪያ የተሞላ ነው። ወታደሮቹ እየመጡ ነው። ይምጡ፣ ተያቸው። ልብስ እየሰበሰብን እኮ ነው። ሽጉጥ ይዘናል። ከተያዝን ችግር ውስጥ እንገባለን እኮ ጓደኞቼ። እህት ይላል። ልክ ነች። ሩጡ፣ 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 ሩጡ! ኮሎኔል
ኮማንደሩ ኢኖኑ ድል ካደረግን በኋላ የወታደር ቡድናችን ጥቃት ለማድረግ ዝግጁ እንደሆነ ሲነግረኝ ነበር። ነገር ግን ከጠላታችን ጋር ደቡብና ምስራቅ ግንባር ላይ ያለው ትግላችን ምዕራብ ላይ ያለው ስራችንን ከባድ ያደርገዋል ማለት ነው። እና ትዛዙ ምንድነው? ኮሎኔል ኮማንደሩ የደቡቡን ግንባር ለማዘጋጀት አብረን መስራት አለብን ብሎ ነግሮኛል። ያኔ ምዕራብ ግንባር ጋር ያለውን የግሪክ ሙሉ ኃይል መጋፈጥ እንችላለን። አሁን ገባኝ። የኮማንደሩን ትዕዛዝ ተግባራዊ ማድረግ ግዴታችን። እሺ አለቃ። እቴ ይላል የመህመት ቤቱ ዝግ ነው። አንቺ ወደዛ ሂጂ። እሺ ሽጉጡን እኛ እንይዟለን። በዛ ላይ ህትመት ቤቱን እንዲያገኙት አልፈልግም። በሉ ፍጠኑ፣ በሉ ሩጡ፣ ተጠንቀቁ። እንሂድ ተፍትኑት። እናንተ በዛ ጋር እዚህ መጠበቅ አልችልም። ሊዮን አልችልም። ሉትፉ መጥፎ ስሜት እየተሰማኝ ነው። ሂላል እንዳትሞችብኝ ሂላል፣ አብረሽኝ ቆይ ሂላል። ሂላል አትሙችብኝ ሂላል። ሂላል አትሙችብኝ። ይግቡ። ኮማንደር። ቆይ አሁን አንተም ደግሞ በዚህ ሰዓት መጥፎ ዜና እንዳላመጣ ተስፋ አደርጋለሁ። አዶኒስ በተቃራኒው ነው። እንደዛ ከሆነ ንገረኝ። የእህት ልጅ ሊዮን አሁን ነጻ ሰው ሆኗል ኮማንደር። ምን ማለት ነው? አንድ እንድከታተል የነገርከኝ ነገር ነበር፣ ታስታውሳለህ። ስለዛ ነገር ከዚህ በኋላ በፍጹም ማሰብ የለብህ፣ ምክንያቱም ሂላል ሞታለች። በስራ ምንም ማስረጃ እንዳልተውክ ተስፋ አለኝ። አይ አደጋ እንደሆነ ነው የሚያስቡት። በጣም ጥሩ። ስማኝ፣ አሁን ሂድና በቂ ረፍት አድርግ አዶኒስ፣ ምክንያቱም እኔም እንደዛው ነው የማደርገው። ነገ ለሁላችንም ረዥምና አድካሚ ቀን ነው የሚሆንብን አዶኒስ። የፈረንሳይ የሰላም ኮሚቴ ወደ ስሚርና ይመጣል። ከአንካራ ጋር ከመደራደራቸው በፊት የእኔ እንግዶች ነው የሚሆኑት። ከዚህ በኋላ የቃቃ ጨዋታው እዚህ ጋር ይቆማል። አበቃ። ከነገ ጀምሮ የጦርነቱን ዕጣ ፈንታ የሚወስኑ ትልልቅ ጉዳዮች ላይ እንሰራለን አዶኒስ። እና እዚህ ክፍል ውስጥ ያወራነውን ነገር እስከ ዘላለሙ እንረሳዋለን። እንደ ትዕዛዝ ኮማንደር።
دكتور باك اللي تموت بينو اردوني كجرباني تمتاچو تكوسو باتان لا كماتالن لا كماتالن ترغاغا جيتاي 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 باك أباك كيزي ياكاتلك نو وچ طابقان أباكن አልኩኮ أباكن كويسوان طيقات يني مبيت جسمي ليون هلال يتنج الزيوست تتايا لج يتنا قروف نقر على ليون هلال من ما تقول ما انجي تندزات لالو اسمان هلال كونج او تنور لج سو ما تنور لج اني انديت نيونو قوي ما نيتك وسبت لبس يسبسب النبر يجريك وتدروج انيان مكتل جمرو منجر لمنجر سكتل النبر كذا لهلا تكفلنا كذا بهلا هذا لجنرال جبدت لنقرأ الجبال تقعي موتشوبة ملوبة فترة هلا تشون كاسبا سبو مرابا يقنبر لا يالو تنقري كوچون انقلع تشوالين كوماندر كازي متادرو تشوني زودة مسراك إمات البلوم هسف دس ميلا سابنو لقزيو قدي تاچين يدو بونقنبر مزقاتنو ياكو يا لطفو دلم لطفو لطفو من تفتره؟ من تفتره؟ لجي من تفتره نقري انتيت بي من دنو لجي نقري هلال عند نجر هنا نو؟ لجي عند نجر بلين هلال يونا شو نجر على؟ يجري خوتا دروج. ها؟ هلال لا تقوس بات. من؟ عندي تونو. بيوت هالج. هاك وشو تقوس بات؟ لجي بيوت هالج. هوسبيتال لج. أنت جنرال غاريد. أنا لي ليز نجارات. ليون مدفوني تالاي نوم جنكة تستنوم من الناجرك علاوكم هنا تولى السايلم ليون ودى متات ابيا بيتهيدا في تنتات بيانستي نشكالا ليلاه انيت راسين ما رقاقات شلالو انيا ما برننم اسفلك ምንድነው ለምን መጣ? ይልዝ አንድ አስቸኳይ ነገር አለ። ምንድነው አስቸኳይው ነገር? ይቅርታ ለማለት ከሆነ የመጣው ምን መስማት አልፈልግም። እንደዚህ በፈለከው ሰዓት መምጣት አትችልም እሺ? ይልዝ ሂላል ሂላል ምን ሆነች? ቆይ ተረጋጊ አትፍሪ እሺ? ሂላል ምን ሆናለች? ያኩብ ተረጋጊ
ልብስ እየሰበሰቡ ነበር ከዛ የግሪክ ጠበቃዎች ተከተሏቸውና ተከሱባት አዎ ቆስላለች ቆስላለች አሁን ግን ሆስፒታል ነች እሺ ሞታለች አትጩይ ቆይ ሞታለች አቁ ይልዲዝ ይልዲዝ ባክሽ ተረጋጊ ባክሽ አሲቢ እንዳትሰማ ተረጋጊ ባክሽ ተረጋጊ ደህና ነች እኮ ምንም አትሆንም ይልዲዝ ይልዲዝ ባክሽ ተረጋጊ እንደዚህ መሆን የለብሽም ደህና ነች ምንም አትሆንም እዚህ ምንም አትሆንም አይደል አዎ ምንም አትሆንም እህትሽ ምን ያህል ጠንካራ እንደሆነች ታውቂያለሽ አታስቢ ምንም አትሆንም አሁን እናት አሲቤ በጭራሽ መስማት የለባትም እሺ ልቧ አይችልም እባክሽ ሊዛውን ተረጋጊና ነይ ወደ ሆስፒታል እንሂድ እሺ ነይ ከኔ ጋር ይልዲዝ ማን መጥቶ ነው ከህፃናት ማሳደጊያ ነው የመጡት አያቴ ልጆቹ ኩፍኝ ይዟቸዋል እንዴት ያ የሰይጣን በሽታ እነዛን ምስኪኖች ያዛቸው እና አሁን እንዴት ናቸው ትንሽ ትኩሳት ይዟቸዋል ስለዚህ አሁን ሂጅ አያቸዋለሁ እኔም አብሬሽ ልምጣ ተይ አይሆንም አያቴ እራስሽን አታድክም እኛ እንደሚሆን እናደርጋለን ሂላል እዛ አለች ሰዓቱ በጣም ሄዷል እኮ አልመጣችም እዛ ነች አታስቢ እሺ የኔ ልጅ ምን እንደሚፈጠር አሳውቂኝ ስለ ልጆቹ ተጨንቄያለሁ እሺ እዚህ ነው የምንገባው? እሻላልሽም ነበር? ብያለሁ ብያለሁ ግን ቀለበትም ሆነ ምንም ምስክር የለንም እኔ ሊዮን ወዳስ ይህ የጨረቃ ብርሃን ምስክሬ ነው ለእኔ የመኖሬ ምክንያት አንቺ ነሽ ይላል አንቺ ከሴትና ከሰውነት በላይ ነሽ እውነቴን ነው እኔን የተቆጣጠርሽኝና ትርጉም የሰጠሽ ንጹህ ነፍስ ነሽ መጀመሪያ ያየሁሽ ሰዓት ምንም ነገር ላይ እንደርሳለን ብዬ አላሰብኩም ነበር ግን አሁን ሁሉን ነገር ሆንን ሁሌም ቢሆን እስከ ህይወቴ የመጨረሻ ድረስ ለእኔ ሁሉ ነገሬ እንደምትሆኝ ቃል እገባልሻለሁ ሂላል የት ነች? እዛ ውስጥ ውስጥ ሐኪም አለ ግን ማንም ሰው ጀነራል ሂላል ሂላል ልጄ ሂላል ጀነራል ንገረኝ ዶክተር ልጄ ምን እየሆነች ነው? እባክህ እዚህ መግባት እስኪ ደግሞ አንቺ ዝም በይ ገና ልናያለን ልጄ ጋር ቆያለሁ ጀነራሉን አስወጡት እባካችሁ ልጄ ጋር ቆያለሁ እንዳትነኩ ልጄን እፈልጋታለሁ እኔን ማስወጣት አትችሉም እባክህ ልቀቁኝ እባክህ ልቀቁኝ ጀነራል ምን ማለት ነው ልቀቁኝ አልወጣም ብያለሁ አልወጣም በቃ ልጄ ጋር መግባት አለብኝ ወደ ቀዶ ህክምና ክፍል ሊያስገቧት ነው ዝግጅት እያደረጉ ነው ይህን ነገር ለአዚዜ መንገር አለብኝ እኛ እዚህ ያለን አታስብ ከዚህ አልሄድም ጀነራል
የኔ ቆንጆ እዩ እስኪ በጣም ደስ ብሎታል። እኔ ሲይዘው እንደዚህ ዝም ብሎ ያውቅም እኮ። እናቱ ጋር እኮ ነው ያለው። ድሮስ ምን ጠብቀሽ ነበር? አንቺም ስትይዥ እኮ ደስተኛ ነው። እኔ ጋር ሲመጣ ነው የሚያለቅሰው። እንደዛ አይመስለኝም። አዚዜ አሁን አልጋ ውስጥ ብናስገባው ጥሩ ነው አይደል? ቢተኛ ይሻላል። አይ አይ ለትንሽ ሰዓት ይቆይ። ተይው። ምንም መልቀቅ አልቻልሽም አይደል አዚዜ? እንዴት ተወዋለሁ? ይህን ቆንጆ ድንብሽብሽ ፊቱን እያየውና ልቤ መጥፋውን ሽታውን እያሸተትኩ እንዴት አስችሎኝ ጥየው ልሂድ? እንዴት እንዲተኛ ልፍቀድ? መህመቴ ፈጣሪ ስጦታሽ ነው። በጣም እንወደዋለን። ደግሞ እዚህ ቤቱ ሰላም ነው የሚያመጣልን። አዎ ልክ ነው። ደግሜ ያገኘሁት ቀን በጣም ደስ ብሎኛል። ጄ እንዴት ነው? እኔ ከፍታለሁ። መጥፎ ነገር እንዳልተፈጠረ ተስፋ አረጋለሁ። እሺ ልጄ፣ አባትህ መጣ። በሩን ሲያንኳኳ ሰማ አይደል? ደስ አለህ አይደል ልጄ? ጄብዴት፣ ምን ተፈጠረ? አዚዜ፣ ምን ተፈጠረ? ሂላል ከጓደኞቿ ጋር ልብስ ልትሰበስብ ሄዳል ነበር። አዎ፣ ለዳር ኡል ሜሳይ ብላ ነው የምትሰበስበው። እናም የግሪክ ወታደሮች ከኋላ እየተከተሏቸው ነበርና እሷ ላይ ተኮሱባት። ልጃችን ህይወቷ አላለፈም። ተኮሱባት። አዚዜ፣ ልጃችን በህይወት አለች። ሆስፒታል ናት፣ እየታከመች ነው ያለችው። እውነቱን ንገረኝ። አይ በህይወት አለች። አዚዜ፣ እውነቱን ንገረኝ። ተሸፋፈኝ ነው ወደ ሆስፒታል እንሂድ። አዚዜ፣ ወደዛ እንሂድ። አዚዜ፣ ወይኔ ልጄ፣ እባክሽን ተረጋጋ። ወይኔ ፈጣሪ፣ ከማአት አውጣ እባክህ ፈጣሪ፣ ከማአት ተጠብቃት። ሂላሌት ነች። ቀዶ ህክምና ክፍል ነች። እሺ፣ እንዴት ናት? ስማ፣ ለምን አንተ ዜና አልጠበቃትም? ይሊዝ እባክሽ ተረጋጊ። እሱ ምን አጠፋ? ብዙ ጥፋቶች አሉበት። ይሊዝ ቢችል ኖሮ እንዳይሆን ይከላከላል። መቶ አለቃ አይደል እንዴ? ለምን ይሄ እንዳይፈጠር መከላከል ከበደው። በቃ እኔ ወደዚህ በቃ እኔ ተቀመጪ። ልቀቀኝ። ይሊዝ እባክሽ እንደዚህ አትሁኚ። እሱ መጥፎ ስሜት ውስጥ ነው። እባክሽ ምንም ጥፋት የሌለበትን ሰው ለዚህ የሚያስጠላ አጋጣሚ አትውቀሽ። ሊዮን እባክህ ይቅርታ አድርግላት። ንዴቷን አንተ ላይ እየተወጣች ነው። ይሊዝ ልክ ነች። ልክ ናት። አልተከላከልኩላት። እንዴት ነው ለሌላ ለምትከላከልላት? ምን ታደርጋለህ? ቁጭ ብለህ ልትጠብቃት ነው? እንዳልተለያየን ታውቃለህ። ትዳራችን ይፋ ሲወጣብን እኛ ላይ ጫና እንዳይበዛ እንደተለያየን እያስመሰለን ነበር። ይህ ሁሉ ጦር ቡድን ውስጥ ያለኝን ቦታ እንዳላጣ ነበር። ትክክለኛውን ነገር ነው ያደረግከው። ትክክለኛ ነገርማ ፍቅርህን ደግፈ መቆም ነው። ሚስቴ እኮ ነች። የእኛን ጦር ቡድንና ግዴታ የራሳቸው ጉዳይ ብዬ መውጣት አልችልም ነበር። ያንን ባለማድረግ የሚስቴ ለዚህ በቃች። ምናልባት ደግመ ልታስቆመው አትችልም። ማን ያውቃል? እንግዲህ ጣፈንታን በለው። እጣፈንታ ብቻ ብለህ መጥራት አትችልም። ግን የማትተው ከሆነ እጣፈንታውን ማሸነፍ ነው። ስለዚህ ተስፋ እንዳትቆርጥ። አምላኬ ሆይ! ቆይ አዚዜ፣ ሆስፒታሉ ፊት ለፊት ብዙ ወታደሮች አሉ። አንቺ እዚህ ጠብቂ። ጄፍዴት፣ አዚዜ፣ ይኸውልሽ እኛ ምንም የምናደርገው ነገር የለም። አዚዜ፣ ሂላል ቀዶ ሕክምና እየተደረገላት ነው። እኛ ውስጥ እንጠብቃታለን። አንቺ እዚህ ጠብቂ። ፊቴን ተሸፋፍኜ መምጣት እችላለሁ? ከዚህ በፊት መድኃኒት ለመስረቅ ገብቼ ነበርኩ። አሁንም አያቅታኝ። አዚዜ፣ አንድ አይነት ነገር አይደለም። የእኛ ሥራ በአስር ደቂቃ ውስጥ አያልቅም። አንቺን የሚያውቁ ብዙ ዶክተሮችና ነርሶች አሉ። በእርግጠኝነት ይለይሻል። እሺ ግባ በቃ። ግን እባክህ ልክ ይላል ከቀዶ ሕክምና ስትወጣ መታ አሳውቀኝ። እሺ አሳውቅሻለሁ።